سلام تينا استلنيه تكبراتشونا يتودرداتشو أدماجو تشاتشين بتوداجو تابع بسرعة في ما عند بتو عند بقى تفاي ميت لالا في اللاتشو يا سلام جبت هاي راديو برنامجاتشين إنه ككاتينيوش يا يرساتون تركبو عبروتشو سك عصر سادرس يزال كله كنيا قرات روجي زين ديون اللاتشو إنما ينالن يا برنامج وانا زعاج ناقرابي إن دال كسفا ناديوم يا سلام جبت هاي سنة لبونا با برنامج وانا بعدهم يا هاي الجورجيس واندمو زي استديو است عبرناشو مهم عبر ወጭልን ሰጣቹ ተደ ገይንተናል አብራቹን ዝለቁ ባለፉት ተከታታይ 3 ሳምንታቶች እንግዲህ ዮሲፍ ችግሮችን ጉዳዮች ይዛል ካድማጮች ጋራ ያወራን የተነጋገረን መረጃዎችን እየሰጠናቸው አብረናቸው ነበርን በፌስቡክ ገጻችን እንዲሁም ደግሞ በስልክና በስልክ በእጃችን ስልክ በቢሮ በተለያየ መንገድ ብቻ በጣም በርካታ መልክ ደርሶናል በጣም ብዙ ብዙ አፕሪሼሽኖች አሉ አድናቆቶች አሉ ብዙ ምስጋናዎች አሉ ብዙ እንደተማሩም ሰዎች እንዳወቁም መረጃ እንዳገኙም በጣም በርካታ ሰዎች በሀገር ውስጥና ከሀገር ውጪ ነግረውናል ገልጸውልናልና በጣም እጅግ በጣም ልናመሰግናችሁ እንወዳለን ጥሩ መረጃም እየሰጣችሁን ስለሆነ የፊድባካችሁ ምላሻችሁ መልካም ስለሆነ በጣም እናመሰግናለን ዛሬ የመጨረሻው ፕሮግራማችን ነው ይሄ ወሲብና ዮሲብ ጉዳዮች ችግሮችን በተያያዘ በተከታታይ ስናወራቸው የነበሩ ጉዳዮች ወጭ ዛሬ እናጠቃላለን እናጠቃለን ግን አንድ ርዕሰ ጉዳይ ይዘን ነው ኃይሌ ዛሬ የምናወራው የወጣ ያለ ዮሴፍ ግንኙነት በአንድ ቤተሰብ ውስጥ በአንድ ትዳር ውስጥ የተፈጠረ ወጣ ያለ ዮሴፍ ግንኙነት ነው የምናወራው ይሄንን ጉዳይ ስናወራ ግን በደንብ እንድታዳምጡኝ ፈልጋለሁ አንተ ብቻ አይደለም አርማጮችም ራሱ በደንብ እንዲያዳምጡኝ ፈልጋለሁና በአንድ ቤተሰብ በአንድ ታሪክ አለ ያንን ታሪክ ነው የምናቀርበው እዚህ ታሪክ ውስጥ ብዙዎቻችሁ እንደምትማሩበት ተስፋ እናደርጋለን ወጣ ያለ ነው ታሪኩ እኔ ለመጀመሪያ ጊዜ ስሰማው እነዛ እንግዶች የኔ ደንበኞች ወደ ቢሮ መጥተው ለመጀመሪያ ጊዜ ችግሮቻቸውን ሲያዋዩኛ ሲያማክሩኝ በጣም ነው የደነገጥኩትኝና አሚን ትንሽ ወጣ አለብኝ ትንሽ ከበደኝና ከሰማው በኋላ በቀጥታ ወደሚመለከታቸው ባለሙያዎች በተገቢ ሁኔታ መርቻቸው የሄዱበት መንገድ አለ እሱን ታሪክ ዛሬ ወደ አድማጮቻችን እናቀርባለን ወጣ ያለ ዮሴፍ ግንኙነትን በተመለከተ ማለት ነው ዛሬ በጭራ ፕሮግራማችን ይሆናል ኃይሌ ታሪኩን አንተታቋል ጉዳይ በተመለከተ አንድ ባለሙያ ጋር መሯቸውና ከነሱ ጋር ከሱ ጋር ሂደት ውስጥ ናቸው ያሉት ይሄንን ፕሮግራም እንድሰራው ተፈቅዳላችሁ ይብዬ ጠየቋቸው ችግር የለውም ያው እንደተለመደው የኛም የሌሎችንም እንደምሰሩት ስሩት የሚል ፍቃድ ሰጡን መረጃ ብቻ በመስጠት ነው እንግዲህ ዛሬ ስማቸው ይቀየራል ለዚህ ፕሮግራም ተብሎ ነው ስማቸው የተቀየረው ለዚህ ፕሮግራም ተብሎ ስሜ ተቀየረው ታሪክ ይሄንን ይመስላል እንግዲህ እኔ ለአድማጮች ልንገር እናንተ ደግሞ በእያላችሁ በተሆናችሁ ስሙን ኃይሌ በደንብ ስማኝና ሙያዊ ማብራሪያ እፈልጋለሁ ጥያቄዎች አብሮ ስለሚኖሩ ማለት ነው ተነገራችን ላይ እነዚህ ባለ ታሪኮች የመጡት ወደ ቢሮ የመጡት ከአንድ አመት ከስድስት ወር በፊት ነውና ከአንድ አመት ከስድስት ወር በፊት የመጡት ባልና ሚስቶች ናቸው እንግዲህ እድሜያቸው በግምት ላስቀምጠው ሚስት ወደ 38 አካባቢ ወይም 39 አመት አካባቢ ትገኛለች ባል ደግሞ 40ዎች ውስጥ የገባ ሰው ነው ሁለቱም ስትመለከ ታቸው ይሄ የወጣት አይነት ስሜት አለባቸው የወጣትነት አይነት ነገር አለባቸው ሰውነታቸው እንደዚህ ያማረ የሚባል መልከ ግቡ ይሄ ጥሩ አቋም ላይ ያሉ የቢዝነስ ሰዎች ናቸው ትልቅ ቢዝነስ የሚያንቀሳቅሱ ሰዎች ናቸው እኒህ ባልና ሚስቶች እና ለዛሬ ወይዘሮ አስቴርና አቶ ደበበ ብለን እናውራ ለሰውጋ ብቻ ማለት ነው ወይዘሮ አስቴርና አቶ ደበበ በሚለው ብቻ ዛሬ እናወራለን ይሄ ለፕሮግራሙ ሲባል ብቻ ስማቸው ተቀይሮ የሚቀርብ ነውና ወይዘሮ አስቴርና አቶ ደበበ ከአንድ አመት ከስድስት ወር በፊት ወደ ቢሮ በሚመጡበት ጊዜ እንግዲህ ለኔ በጣም ለመጀመሪያ ጊዜ እንደዛ አይነት ታሪክ ከዛ በፊት ስላጋጠመኝ ለመጀመሪያ ጊዜ ሰሞት ታሪክ ነው እንግዳ ስሜት ፈጠረብኝና ከባለሙያ ጋር አገናኘዋቸው ታሪኩ ምን መሰለ እነዚህ ሁለት ባለና ሚስቶች ሲመጡ ቀደም ሲል ለመግለጽ እንደሞከርኩት ወይዘሮ አስቴር ወደ 37 38 አመት አካባቢ ላይ ይገኛሉ አቶ ደበበ ደግሞ ከ40 አመት የተሻገሩ ባለና ሚስት ናቸው መጡ
ሁለቱም ሲመጡ ከተጋቡ 4 አመት እንደ አለፋቸው 4 አመት አከባቢ እንዳቸውና አሁን ግን ሊፋቱ እንደሆነ ነው የነገሩኝ። በቃ ደክሞናል ትራራችን ለማስተካከል በጣም ደክሞናልና ማስተካከል ስላልቻለን ልንፋታ ነው። ከመፋታታችን በፊት ግን የመጨረሻ እድል እስኪ እንዳልክ ላንተ እንስጠህና ለትራዳን ምችለው ነገር ካለ በቀጥታ ትራራችን ሴፍ ካደረከው እንቀጥላለን የሚል ሐሳብ ይዘውልኝ መጡ። ችግሩ ምንድነው ብዬ ጠየኳቸው። ከተጋቡ እንግዲህ 4 አመት አከባቢ ሆኗቸዋል። ነገር ግን 4 አመት ውስጥ ምንም አይነት ግንኙነት የላቸው ማለት ይቻላል። ግንኙነት የላቸው ማለት ሴትየቱ ወይም ሚስት ልጃገረድ ናቸው ቨርጂን ናቸው ማለት ነው። 37 አመቷ ነው 37 አመት ናቸው ድንግል ናት ድንግል አልጃገረድ አይባል መስለኝ ወይስ ድንግል ነው ይባላል ድንግል ኤኒዌይስ ድንግል በሚለው እንግባባና ድንግል ናች። እቺ ባለታሪክ 37 38 አመት ናቸው ከተጋቡ 4 አመት ሆኗቸዋል። አቶ ደበበ ከ40 አመት በላይ ናቸው ግን ድንግል ናቸው። ልባርግ እንግዲህ ሀይ ሁለቱም ድንግል ድንግል ነው እንግዲህ ለወንዱ ምን ድንግልና እንዴት እንደምንገልጸው አላቀም። ዩኒቨርሲቲ በነበርንበት ጊዜ አንደኛው መከራከሪያ ነበርና ድንግል ነው ድንግል አይደለም የሚለው ነገር እንቶ ከታሪኩ አንድ ነገር በደንብ ተመለከታለ። ድንግል ናቸው ያልንበት ትልቁ ምክንያት እነዚህ ሰዎች ወሲባዊ ግንኙነት ለማድረግ አልሞከሩ ማለት አይደለም። ነገር ግን ሴትየቱ ሚስት ማለት ነው ወሲብ በሚፈጽሙበት ጊዜ ብዙ ጊዜ ያመኛል የሚል ስጋት ስላለ ጭናቸውን የመራቢያ አካላቸው ወይም ወሲባዊ የወሲብ አካላቸው ወሲብ የሚፈጽምበት ትክክለኛው አካል እንዳይነካ ድንግልናቸው እንዳይገረሰስ ብለን ካርማጆች ጋር እንድንግባባ ንገራቸውና ጭናቸውን ይገጥሙታል ያመኛል ብሎ ስለሚሰጉ ማለት ነው። እንግዲህ እኚህ ሚስት ማለት ነች አንቺ ያል ብናወራ በደም መግባባት እንችል አንቺ ያልኩ ላውራና ሚስት ጭኗን ትገጥመዋለች ግጥም ነው ታረጋው ትዘጋዋለች ማለት ነው። ባል ደግሞ ያን ትከላከላለች ድንግልኗ እንዳይሄድ ያ ህመም እንዳይፈጠር ስጋት ነው እንግዲህ በኋላ ላይ ያገኘውት ይመረጃና ስለዚህ ያንን ጭኗን ስለምትገጥመው ጭኖቿን ስለምትገጥም ባል በስሜት ውስጥ ሆኖ ይታገላል። ሁሉ ጊዜ ያንን ጭን አስከፍቶ ያንን ጭን ከፍቶ እሱ ሊያረጋው የሚገባው ትክክለኛ ወሲባዊ ግንኙነት እንዲያረጉ የሱ የወሲብ አካልና የሱ የወሲብ አካል በትክክል ግንኙነት አድርጎ ውስጥ እንዲገባና ትክክለኛው ግንኙነት እንዲያደርጉ ጥረት ያደርጉ ነበር። እና በጣም የሚገርመው ነገር ምንድነው በሄደት የሆነው አቶ ደበበና ወይዘሮ አስቴር ይሄ ልምምድ ውስጥ እሷ ስትታገል እሱ ሲታገል እሷ ስትዘጋ እሱ ለማስከፈስ ሲሞክር በጣም በሄደት ውስጥ እሱ እየታገለ መጨረስ ጀመረ። የሚጨርሰው ግን እርካታ ላይ የሚደርሰው ወይም የዘር ፍሳሹ የሚፈሰው ጭኗ ላይ ነው ማለት ነው። ወደ ውስጥ አይገባም። በተዘጋው ጭኗ ላይ ጭኖቿ ላይ በሚደረግ እንቅስቃሴ ይሄ የሚፈጠረው እንትናል ፍሪክሽን አለ አይደል የሚፈጠረው ፍሪክሽን ውስጥ በዛ በሚፈጠረው ፍሪክሽን ውስጥ ባል እየጨረሰ መምጣት ጀመረ ማለት ነው። አንድ ቀን ሁለት ቀን ሶስት ቀን አራት ቀን አምስት ቀን ቀጠለ። ይሄ እየቀጠለ ወደ ሳምንታቶች ቀጠለ ወደ 15 ቀን ወደ ሳምንት ይሄ ወራት ውስጥ ገባ። ሁለት ወር ሶስት ወር አራት ወር አምስት ወር ያለ መቀጠል ጀመረ። ልባርክ እንግዲህ 4 አመት በትዳር ውስጥ ኖሯል። 4 አመት የሚያክለው የትዳር ግንኙነታቸው በዚህ ሂደት ውስጥ ነው የቀጠለው። ስለዚህ መጨረሻ ላይ ሚስት ጭኖቿን ወደ መክፈት መለማመድ ጀመረች። ነገር ግን ባል በሚያሳዝን ሁኔታ ጭኖቿ ላይ ሲደርስ ነው ተሻሽቶ መጨረስ የሚጀምረው ወይም መርካት እርካታ ላይ የሚደርሰው ጭኖቿ ላይ በሚደረገው ፍትጊያ ብቻ ነው። ዘልቆ ወደ ትክክለኛው የወሲብ አካል ወደ ሴቷ የወሲብ አካል የሱን የወሲብ አካል ለማስገባት ብልቱን ከብልቷ ጋር ማለት ግንኙነት እንዲፈጥሩ ግን ማድረግ የማይችልበት ደረጃ ላይ ደረሰ። ስለዚህ ይሄ በራስ የመተማመኑን ገደለው። ስራዬን አበላሽብኛለ ተስፋዬን አጠፋብኛለ ደስታ ከራቄ ከውስጤ ጠፋለ። ስለዚህ እሱ አልችልም የሚል ባህሪን ያዳብርኩ መጣሁኝ። እኔ አሁንም የሚሰማኝ ስሜት እንደማልችል ነው የሚል አንድ ኬዝ ይዘውልኝ መጡ። ስለዚህ ይሄ የሆነበት ምክንያት ምንድነው ብለን ጠይቀናት ነበር ከሷ ጋራ በብዙ ሂደት ውስጥ ከባለሙያ ጋር ባሳለፈችው ጊዜ ባለሙያው አንድ መረጃ ሰጠኝ። የሰጠኝ መረጃ ምንድነው ሚስት ይሄ የሆነበት ትልቁ ምክንያት ድሮ ህፃን በነበርንበት ጊዜ ነው የምትለው እሷ። ህፃን በነበርንበት ጊዜ ልጆች በነበርንበት ጊዜ አካባቢ ላይ የሚወሩ ወሬዎች አሉ። ህፃናቶች ወጣቶች ይሄ አፍላ እድሜ ላይ ያሉ 10ዎቹ 11 12 13 አመት አካባቢ ላይ ያሉ ሰዎች ተሰብስበው የሚያወሯቸው ወሲብና ወሲብ ነክ ጉዳዮች አሉ። ሲያወሩ ምንድነው እገሌን ተመልከታት ከእንትና ጋራ ወሲብ ፈጽማለች እግሯ እንዴት እንደሚሄድ ተመልከት ዛሬ ድንግልናዋ ሄዷል ማለት ነው ደም በደም ሆናለች ደምታለች ታስተውሳለህ። ሁላችንም በልጅነታችን እንደዚህ አይነት ኮንቨርሴሽኖችን ያሳለፈ ነው የምንመጣው ንግግሮችን እየተነጋገርን ሐሳቦችን እየመሰጠን። ስለዚህ ሁሉ ጊዜ ከጓደኞቼ ጋራ ስለወሲብ በመናወራበት ጊዜ ነው የምትለው እሷ በመናወራበት ጊዜ ከፍተኛ የሆነ ህመም እንዳለው እናወራለን አለች።
يورال ين أن النجاكر على مالج أن النج يتنبوت هون سيد يمتنكس أجره يميانكس سيد كايان تسبب سبب أشلي زاري عند النجار على الكالج يانا كسرش ما يشات أيات من عم نبى على مالج سلزي أمره سالا سبب إيه يا يامال يميت وسيب سيب فتصم دك أم كفتني هم مال يميت سميتي سمانيا أهون مي سمانيا نو يميت عند مرجع بالمويام لنا سوا كتير واجد شوتي إنكري برجت ولا تيجي أوش مان صادف اللي قاله هايدي ما برا يا يمي فلقول تيجي أوش عندنا إيشي أمره بوسيب قدي لاي كنديشن ديونا لوي إيه ممر لمن مدرس يا خون النجار يا خون النجار ب عند سميث ممر يشيل لوي مسمرس قبته يمر لوي إيه تشجر من دونه عندي تاي ولا عند زعنت لمن مدرس تعلو بركاتا وسي ما فتصم يما يشلو وسي ما فتصم يفلق وسي ما يفتصم بتأم بركاتا دم بنيو تشالو أرماجو تشالو إيه نم برنامج ميسا موسى وتشالو تينكاتو استعلو كذي تشجر عندي تنا موت عطيه من تشلو إيه تشجر كين نتفت رميلو بتلايو تشجر استعلو سو تشالو النزين سو تشين ما أكل أدرجان اسكي عندنا نقدر تشين النورة ملك سمتنا ملسنا بقتها مايو ما برا روش لي إنجابالن يمتكتها تلو تي سلام جبتانو سلام لبيت سب سلام لمدراتشن سلام لإيتي بأيالن ملك سمتنا ملس ملكام قويتا كسلام جبتانا أشي إنكتر لستي حالية كلام سيد مغلط مغلط تموكرانو نا إيه نتاريك ليت ملكة توالد بزو بزو تزين تاريكو بزو بزو إذن تزين تاريكو كسرتالو إتاجالو نعكرن كبالف سامتات الدورانة يوسيب شجر تافلو تدبك وصلالة بزوج شجر وشايبو تمنا هي وتعالى يوسيب شجرنا دالكوا عمرو بكتتا لالهونا يوسيب أبي بحري يقال تالو يعني نسيلم دالوي عاو بتككل يلم دال وتعالى يوسيب بحريات ماكل متكس منشل علنا فتو لمسالة عنده من دنو من متكس منشلو من دنو فتوه تانيك كيمي بالي وتعالى يوسيب فتوته نككي مالت بزون گزي سمتن ليون چال بتلي اديس ابا كتما وسط ويم حزب ميسبسبو بوتاوچ اكبابي وندوچ لي يميكست وطا ياله يوسي بحاري نو يي وطا ياله يوسي بحاري مندنو سيتوچ اكالغا بمتشاشيت يحزب ترانسپورت لاو بمتشاشيت نو بنگراچن لميگرمو برگت ايهنياون يوسي يفتوته نككي ليون ميچلا الله يهونم ميچلا انت اندتقسكو كگيزي بوحالا يا چين چيننا چنوا يبال بيتوچيننا چن محل لاي دستان يفطرلت دستان يفطرلت متا نغير گن واناو ي يگنينت مادرجيا بلتاچو گاگن مطفو سميت يفطربت متا سلازي ياڭاون يششوال ايهنياون يقربوال ماتو سيدگاگم لمادو هوده ياڭاون گن مقرب سايچير قرر بماكلاچو لجملة مولد بياسبو ليلام نغر بياسبو تنام ما يهونو گرينينت سادوكو قررو او بتككل بزي ملكو امرو بتلايو يمماريا ሁኔታዎች አምረው ለመምሩስ ገብቶበት ያንን እንደ ለማዳ አርጎት ቀጥሏል ማለት ነው። ብዙዎቻችን በዚህ ችግር ውስጥ አለን። ፍትወተ ንክኪ ሊሆን ይችላል ላይሆን ይችላል። ፍትወተ ንክኪ ግን በአብዛኛው ወንዶች ላይ ብቻ የሚከሰት ነው። በአብዛኛው ማለት አይቻለም ወንዶች ላይ ብቻ የሚከሰት በእንግሊዘኛ ፈረንጆች ፎሮቶሪ የሚሉታል። እና እኛ አገር ውስጥ በጣም የአውቶቡስ የህዝብ አገልግሎት ትራንስፖርት አገልግሎት የሚሰጡ አውቶቡሶች ውስጥ ህዝብና ህዝብ እጅግ በጣም ተጠባብቆ ስለሚሄድ አንዳንድ ወንዶች በዚህ ችግር ውስጥ ያለን ወንዶች የሴቶችን እህቶቻችንን አካል ጋራ በመጣበቅ በመተሻሸት እርካታ ደረጃ ላይ እንደርሳለን ማለት ነው። የዚህ ችግር አይነት ምናልባት ቀድም እንዳልከው አንተ አምሮ ከጊዜ ወደ ጊዜ እየተለማመደ ያመጣው የባህሪ አይነት ሊሆን ይችላል ማለት ነው። ወይም አንዳንዴ ደግሞ ከሌሎች ሰዎች ሲያደርጉ በማየት በመማር እንደገና ከዘር ሀረግ የሚሉም አሉ። በዛ መልኩ ሊሆን ይችላል ማለት ነው። እና ይሄ አሁን ወጣ ያለ ነው። አንደኛ በህግም በጣም አስቸጋሪ ነው። አንተ በስሜት ካንተ ጋራ በፍጹም በማይተዋወቅ ያንን ሐሳብም እንዳስብ በማያውቅ ሰው ጋራ ነው ንክኪውን የምትፈጥረው። እነዚህ ሚረኩት ምንድነው ግንኙነት ቀጥታ ግንኙነት ማድረጉን ሳይሆን የሚያስቡት በመነካካቱን ብቻ ነው የሚፈልጉት። ሲነካኩ
ማንኛውንም ትዳር ማነው አጠገባቸው ያለችውን ሴት አካል በመንካት ነው ማንኛውንም ያካል ክፍል ማለት ነው አንዳንዴ ምን ያደርጋሉ የውስጥ የከልብስ ውስጥ ያለውን ያካል ክፍላቸውንም ይነካካሉ ያሻሻሉ የንክኪው አይነት ለምሳሌ ምንድነው ብለን بنናስብ እጃ በእጃቸው ነው ወይ የሴቷን አካል የሚነኩት ወይስ በመንድነው የሚነኩት ማቀፍ ነው ወይ ሲባል የብልታቸውን ከማንኛውም የሴቷ አካል ጋር ማስነካት ነው የሚፈልጉት ተመልከት እንግዲህ ደረታቸውን አይደለም እጃቸውን አይደለም ወይም ጭናቸውን አይደለም የግድ የብልታቸው የሴቷን አካል መንካት አለበት ማለት ነው ያኛውንም የሴቷ አካል የክሴቲኛውንም የሴቷን አካል ሚገርመው ነገር ማንኛውንም የወሲብ ስሜት ማይፈጥር ሊሆን ይችላል ወይም ወሲብ ሊሆን ይችላል ማለት ነውና ምንድነው የሚያደርጉት ያሻሉ ያሻሻሉ ይነካካሉ የዚህ ባህሪ ምንድነው ያሻሹ የነካኩ ብልታቸውን ከሰውነቷ ጋር ያነካኩ ወይም ያሻሹ ያቺ ሴት ምናባላቸው መገለጫው ምንድነው ምናባላቸው በምናባቸው ያቺ ሴት ከነሱ ጋራ በሐሳብ ለሐሳብ እንደ ተገናኘች ያስባሉ እዛው ቦታ ላይ ሆነው ያስባሉና አንዳንዶቹ በጣም ያሳዝናሉ መጥቷል ወደኛ አንዳንዶቹ ምን ያደርጋሉ አንዳንዶቹ ጭራሽ አካባቢውን ሁኔታውን በመዘንጋት ሐሳብ ውስጥ በጣም ስለሚገቡ ይያዛሉ አንዳንዶቹ ግን ከሐሳባቸው ብንን ብለው ስለሚፈሩም ሐሳባቸውንም ይቃኛሉ በጣም ሴቷ ከነሱ ጋራ ምትፈጥረውን የወሲብ ግንኙነት እየነካኳት ምናበች ይችላል የሆነ ቦታ ይዘዋት ይሄዳሉ በሐሳብ ይዘዋት ይሄዳሉ እዛ ቦታ ላይ እየነካኳታል ደሞ ምንድነው የሚያስቡት ምንድነው ሴቷም ልክ እንደነሱ ስሜት ውስጥ እንደገባች እንደፈለገች አይነት የራሳቸው የሆነ የተባብዛኛው የተሳሳተ የሐሳብ አይነት አላቸው በሴቷ ትፈልጋለች በቃ ሐሳብ ውስጥ ገብታለች ብሎ ስለሚያስቡ ድርጊታቸውን ይቀጥሉበታል ይሄ ግን የግል የሆነ የራሳቸው የሐሳብ አይነት ነው ማለት ነው ይሄ እጅግ ወጣ ያለ የሚያሳዝን የወሲብ የባህሪ አይነት ነው ማለት ነው ጸባይ ነው ማለት ነውና አንዳንዴ ደግሞ በከምናውቀው ሰው ጋራም እንደዚህ አይነት ግንኙነት ሊፈጠር ይችላል ለምሳሌ የቅርብ የጎረቤት ሴት ልጅ ሊሆን ይችላል ወይም ሚስታችንም ሊሆን ይችላል ማለት ነውና እየተለማመድን ስንመጣ ካንደኛው ያካል ክፍል ጋራ በማነካካት ብቻ ዮሲብ ርካታን ማግኘት እንፈልጋለን ማለት ነው መነካካት ብቻ ነካክተን ምንድነው እናደርገው ያንን የምንነካውንና የምናሻሽበትን ያካል ክፍል ውስጥ እየከተትን ያቺ ሴት ልክኛ የሚሰማንን ስሜት ይስማታል ብለን እናስባለን ስለዚህ ያንን እንቀጥልበታለን ማለት ነው በርግጥ ያሁን የተቀሰቀው ታሪክ ፎሮቶሪየም ወይም ፍትወተ ንክኪ ሊሆንም ይችላል ላይሆንም ይችላል ነገር ግን ወጣ ያለ ነው ትክክለኛውን ጤናማ የሆነውን የጋብቻ ውስጥ ያሉ ህጋዊ ጋብቻ ውስጥ ያሉ ጥንዶች ሆኖ ሳለ መጀመሪያ እሷ ህመም ስለምስለብስ ህመም ይኖራል ብላ ስለሰጋች በጣም ስለምትከላከለው ስለነበረ ከዛ በድንገት ነው ይመስለኛ አስቦበትም ላይሆን ይችላል እሷ እንደውም ለመከላከል ብላ ነው እግሮቿን ነግሮቿን መዘጋ እሱ በአጋጣሚ ግን ይሄን አወቀ ከዛ በኋላ በዛው ቀጠለ በጣም የሚያሳስበው ምንድነው ወደ እንትና ለመመለሱ ነው ወደ ጤናማው ግንኙነት እሷ ጤናማ ሆና ራሷን ከፍታ ራሷን ነፃ ሆና ግንኙነቱን ስትፈልግ እሱ አለመመለሱ ምናልባት እሱ ላይ ከፍተኛ የሆነ የስሜት ጫና ፈጥሮበት ነበር ማለት ነው ያ የስሜት ጫና ከወሲብ ግንኙነቱ ጋር ተያይዞበታል ቀደም እንዳልከው ተያይዞበታል ማለት ነው ተያያዘበት ማለት ምንድነው ያ ያካል ክፍል ከጥሩ ካልሆነ የስሜት ግንኙነት ጋራ ፈጥሮበታል ማለት ምናልባትም በዝርዝር ባለሙያው ይህንን ችግር የተመለከተው ባለሙያ ምናልባት መርምሮ አጥንቶ የራሱን የቻለ ግኝት አግኝቶ ሊሆን ይችላል ምናልባት በመጀመሪያ ደረጃ ያለው የወሲብ ችግር ሁለተኛ የወሲብ ችግርን ሊፈጥር ይችላል ይሆናል አንዴ አሁን ምንድነው ማለት ለምሳሌ የህመም የወሲብ ችግር ካለ የህመም የወሲብ ችግር
የቶሎ የመጨረስ ችግርን ሊወልድ ይችላል። በብልት አለመዘጋጀት ቶሎ የመጨረስን ችግር ሊፈጥር ይችላል ወይም ቶሎ የመጨረስ ችግር ብልት አለመዘጋጀት ሊፈጥር ይችላል ማለት ነው። አንደኛ ደረጃ ሁለተኛ ደረጃ እየተባሉ ይሄዳሉ ማለት ነው። የዮሴፍ ችግሮች አንደኛው የዮሴፍ ችግር ሌላውን የዮሴፍ ችግር ይወላለዳሉ ማለት ነው። እና አሁን በመፍታት ችግሩን በመፍታትና ችግሩን በማስተካከል ስራ ውስጥ በመንገባበት ጊዜ የመጀመረው አባት የዮሴፍ ችግር የትኛው ነው ብለ ተለያየ። አባት የዮሴፍ ችግር የነሱ መሐከል የተፈጠረው የፍትወተ ንክኪም የህመም ችግር ከሆነ የህመም ችግር ነው ብለ የህመም ችግሩን መጀመሪያ አባት የዮሴፍ ችግሩን ትፈታለህ ማለት ነው። ቀጥሎ የሚወልደውን የዮሴፍ ችግር ትፈታለህ ማለት ነው። ምናልባት የመጀመሪያው የዮሴፍ ችግር የትኛው ማለት የዮሴፍ ችግር ሊሆን ይችላል ወይም ጤናማ የሆነ ነው ሐሳብ ውስጥ የመጀመሪያ የክብረ ንጽህና ሲወሰድ የሚኖረው ፍርሃትና ጭንቀት ጤናማ የሆነ ፍርሃትና ጭንቀት ነው። ያንን መፍታት ባለመቻላቸው ነው ለሌላ ችግር የተዳረጉትም። ይሄንን ግንኙነታቸውን አዳብረውም ልጅ ሳይወልዱ ይመስለኛ በርግጠኝነት ልጅ ወልደው ስመው ለመኖር የበለጠ ግንኙነታቸውን ትርጉም እንዲኖር ለማድረግ በሚያስቡበት ጊዜ ይሄን ችግር ደንቀራ ሆኖ አዘግይቶባቸዋል ብዬ አስባለሁኝና በዚህ የተነሳ ምናልባት ሁለተኛ የዮሴፍ ችግር የሚወለድበት ባል ወደ ግንኙነቱን በሚሄድበት ጊዜ ምክንያቱም ቅድም የጠቀስከው ነገር አለ ወደ ግንኙነቱ በጤናማ የሆነን ግንኙነት ለማድረግ በሚሞክርበት ጊዜ የቶሎ የመጨረስ ከብ ከዛሬ ሳምንት ያወራ እንዳወራ ነው ቶሎ የመጨረስ ችግር ከስቶበት ሊሆን ይችላል። አንድ ወይም ብልቱ ያለ መዘጋጀት ችግር ፈጥሮበት ሊሆን ይችላል። ምክንያቱም ፍላጎት ስላለው ፍላጎት አለው ብለን እናስባለን። አሁን ቶሎ የመጨረስ ችግርን ከከሰተበት ያን አካባቢ ይሸሸዋል ማለት ነው። የውጥረት ውስጥ ከቶታል ስራዬን በጣም በደንብ መስራት አልችልም ጭንቀት ውስጥ ገብቻለሁ በጣም ህይወቴ በራሴ እንዳልተማመን አድርጎኛል ራሴ ያለኝን ግምት ቀንሶብኛል ስላልክ ይሄ ችግር ሌላ የዮሴፍ ችግር ወንዶበት ሊሆን ይችላል ብለን እናስባለን። ያም የሚሆነው ቶሎ የመጨረስ ሊሆን ይችላል ወይ ብልቱ ዝግጁ አለመሆን ሊሆን ይችላል ማለት ነው። ስለዚህ ወደዛ የመሄዱ ልክ ቅድም በዛሬ ሳምንት እንዳወራ ነው ምንድነው የሚሆነው የዮሴፍ ችግርን በመሸሽ የሚፈቱ የባህሪ ያላቸው ሰዎች አሉ ማለት ነው። ስለዚህ ያንን ይሸሻሉ ህመም ስለሚፈጥርበት ውጥረት ስለሚፈጥርበት ጭንቀት ስለሚፈጥርበት ፍርሃት ስለሚፈጥርበት ስለማይመቸው በቀጥታ ዮሴፍ ፍላጎቱ ሲመጣ ስሜቱ ሲመጣ እሱ የሚፈልገው ጭኗ ላይ ገጥማ እንደወትሮ ደስታውን ማግኘት ማለት ነው። አእምሮ ደግሞ አንድ ደስታ ከረሚላን አንዴ ተቀምሷል ሁለቴ ተቀምሷል ሶስቴ ተቀምሷል ከዛ በኋላ እየጨመረ ልማድ ይሆናል ሱስ ይዘበዛ በዛ ከዛ ነገር ጋር ይያያዛል ማለት ነው። አሁን ወሲብ ግንኙነት سنለማመድ ወይ ሚሲ ባህሪ ሲመጣብን በነገራችን ላይ የሰዎች ፍላጎት ሚነሳሳበት በተለያየ መንገድ አንዳንዶቻችን የውስጥ ልብሶችን سنመለከት ዮሴፍ ፍላጎት ሚነሳሳብን አለን። አንዳንዶቻችን አካልን ጭን አካባቢ አላካልን سنመለከት ሚነሳሳብን ሰዎች አለን። አንዳንዶቻችን ሽቶ ጠረን የሚያነሳሳን አለን። አንዳንዶቻችን ድምጽ የሚያነሳሳን አለን። አንዳንዶቻችን የምንመለከቱ የፊልም አይነት ሊሆን ይችላል። አንዳንዶቻችን የምናስበው ከዮሴፍ ጋር የተያያዘ ሐሳብ ሊሆን ይችላል ማለት ከዛ ጋር ይያያዛል ማለት ነው። የዚህ ሰው ደግሞ ከቀጥታ በመኝታ ወቅት ጭንና ጭን መገጠም ከሱ ከዮሴፍ ግንኙነቱ ጋር ተያይዟል ማለት ነው። አሁን ይሄ ለመመድ ያኛውን መሸሽ ነው ይሄኛውን ደግሞ መፈለግ ነው ማለት ነው። ዋናውን መሸሽ ያኛው ህመም አለው ማለት የስሜቱ ላይ አምሮ ላይ ቁንጥጫ አለው ማለት ነው። ያን ቁንጥጫ አይፈልገው መጀመሪያ ላይ ህመም አለኝ ብላ አይፈልገው ስለዚህ ይሸሸዋል ማለት ነው። ተማረ የተማረው ያኛው ምንድነው ሽሽትን ከዛኛው ከዋን ከጤናማው ተማረ ከዚህኛው ደግሞ ፍላጎትን ተማረ እና ስለዚህ ምንድነው ተቀያየሩ ማለት ነው። ታስተውስ እንደሆነ የዛሬ ይሄ ፕሮግራማችን መነሻ የነበረው አንድ ታሪክ ነበር ለጊዜው ስሙ የተቀየረው የሳምራይትን ታሪክ ስናነሳ ታስተውስ እንደሆነ እሷ ከባሏ ጋራ ያላት ግንኙነት አንድ ቀን አሟት ስለነበረ አላደርግም ብሎ ይሸሻል አላደርግም አዎ ይሄኛው ደግሞ በሌላ መንገድ ሚስት ስለሚያማት ያመኛል ብላ ስለምታስብ ጭኖቿን ይዘጋችበት ጭኖቿን ሙሉ በሙሉ ይዘጋችበት። ስለዚህ እነዚህ ሰዎች በነገራችን ላይ በጣም አክቲቭዎች በጣም ታታሪ ሰራተኞች በጣም ጎበዞች ይሄ በኢኮኖሚያቸው ያደጉ በጣም የተሻለ ገቢ ያላቸው በጣም የሚሮጡ የሚጥሩ ጠንካራ ሰራተኞች ናቸው እና
سينغري مندن علي ايه كل نغرني سرا لخي بتام نو مسراو بتام نو غنزب ما دين مال بتام بايكونومي يادكو نو مال نغر كن ايه كل لني ترغم يلش يهون ترغم ياطابي نو مروت ايه ترغم ياطابي نو تللك بزنس لاين يسمروت نغر كن ايه كل ترغم ياطابي ترغم ياطابي مچرشا لاي حيوت يراسو ترغم ياطابي متوال تداري ترغم ياطابي متوال لذي نو منفاتات مفلغاو لذي نو كز بيت موطات مفلغاو اودات الله ميستي بتام نو مودات الله بات آنو ما فکرت هن، سی؟ ایسه وگرنه گرچه لعنت یا کتایی که آن نبره، کسونی قدر یا نبره نبره وی، یه ترار نبره وی، وسیبایی گنی نت نبره وی بیه نبره، بات کل سلام نبر کن، سلام نبر کنیار. که کرمو که نبرین، یه وسیبی ود کارا، کرمو که نبرین، ترار گارا، کرمو که نبرین یه فکر قدر یا گارا، ترار آن نبره وی فکر قدر یا نبره، سلام نبرال، سلام نبر. بات کل نبره ایه وسیبایی گنی نت هچنن، ام من نرکه و ایم تکل اینجا گنی نت نبره. زاری زی تراروس که بچه گن اینه نگار یاسال فکنه لوتی. من اکل چه گرندونه ماسه بتشرال. اینه نگار لمال نگار ول. اسی نگار ایلمال نگار. لگوار دنیو چی نگار آچو؟ آلچی لمال. لبیت سو چی لام مخر آچو؟ آلچی لمال. بانگه هی چی نگار. آهن یه رادیو پروگرام آچون سمت چی نودن نانتی مت قطار. You see یه رادیو پروگرام آچون سمت چه اینه نرسه گودای ستانه سو سمت چه بد فرقی مت آنو مال. یه مت آنو. انجی من آینه چه گروس تندالو. آنی نیم ما قوت آم کبانو یاره سیاه چاوت هی نبر لمان نیوم خلاص یه هیچ چی نه آهنم من سات مفلگو بدم عرقه اونیم هنی بدم من درکه فلگالو آن دنیاو برگت ای لمن مرو لیکسات بات میشلونه گر من دنام و که آتوم بزوار ما چو چالو بته مسخ سایچ گروست اینورا لویه ماست باد بته آم بزو سو چالو بی بلت ای هس آن تو چونه من سما چواریوش برگت این دز اینت هت سمارلا چوی آمده هاتن تشاگرو عصر آمده هاتن حیامده هات حیام مستام سلاس آمده تشاگرو لجوا چونه من نورا چواریوش لجوا چونه من چاو تا چو چاو توش لجوا چونه من نارگا چو درگی توش آمده هاتن تشاگرو ای هی نکل آکن اینورا لوینا آن دنیات یکی ولت اینجا بال این دبال سینور بالن دبال بمنور بتكيزه اي نياو لممد اي اهون يالو يا تشلا يميادرغو لممد اند لممد ليقتلنا ليقوم يشلال وينه እነዚህ ሁለት ጥያቄዎች እንድትመልስልኝ እፈልጋለሁ ኃይሌ ለማንኛውም ይሄንን ፕሮግራም በክብር ስፖንሰር አረጋግልነን አጋድሽቶችን በሙሉ ከልብ አመሰግናለሁ ኃይሌ እንቀጥላለን ሁለት ጥያቄዎችን በጥያቄው እፈልጋለሁ ይሄ ለኔ በነገራችን ላይ በጣም አንገብጋቢ ጥያቄ ነው በነገራችን ላይ አንድ ወደ በስራችን ውስጥ በዚህ ሙያ ውስጥ ስንሰራ ደንበኞች የሚናገሩት ነገር ሁሉ ግዜ ሆነት አይደለም እሺ አሁን በተለይ የእቺ ሴት ሰላሳ አመቷ ወይ 34 አመቷ ላይ ነው የተጋባችሁ ለናስባለን በያስባለው ዛሬ አሁን በርግጥ እንደት እንዳልከው በልጅነት የምንሰማው ማንኛውም አይነት ስለ በፍላጎታችን ውስጥ ያለ ነገር ስለ ወሲብ ስለ ግንኙነት ስለ ጋብቻ ምንሰማው ነገር የራሱን የቻለ ጫና አለው በመማር ያምኑ መማር ሂደት ውስጥ ግን በጫና ወይም በመስማት ብቻ ሳይሆን ለዛ ነገር በማተኮር ያንን ነገር በማሰላሰል በመማር ሂደት ውስጥ ልንማረው እንችላለን ብለናስባለን የተማረችው የባህሪ አይነት ምንድነው ወሲባይ ግንኙነትን ከህመም ጋር አያይዘዋለች ከህመም ጋር አያያዛችሁ ማለት ደሞ የተለየ የተማረችው ነገር አለ ብለን ልንደመደም እንችላለን ምክንያቱም ባለሙያው ምናልባት በትክክል ተከታትሎ ታሪኳን በየመሃሉ የተከሰቱትን ታሪኮቿን በትክክል ካላጠና በስተቀር መሃል ላይ የተፈጠረ ነገር ሊኖር ስለሚችል ማለት ነው አሁን ይሄ ሙያዊ ግምት ነው ማለት ነው በርግጥ እነዛ የልጅነት የምንሰማቸው ታሪኮች በራሳቸው ጫናን ይፈጥሩብናል ነገር ግን ይሄን ያህል ከፍተኛ የሆነ ፍራዝ ውስጥና ከፍተኛ የሆነ የህመምን የመጠበቅ ባህሪ ውስጥ ምንገባ ከሆነ ልዩ የሆነ አሁን ጠቅላላ አይደለም የምንሰማው በልጅነት የሚያጋጥመን ማንኛውም አይነት ነገር ከምን ጋር ሊያያዝ ይችላል ማለት ነው ከጠቅላላ ባህሪ ጋራ ሊያያዝ ይችላል ልዩ ባህሪ ከሆነ ግን ቀጥታ ከኛ ጋር የሚያያዛል ማለት ነው ቀጥታ አሁን ምን ማለት ነው ለምሳሌ በልጅነት የወሲብ ትንኮሳ ማጋጠም መስማት አይደለም የወሲብ ትንኮሳ ሊያጋጥመን ይችላል የወሲብ ትንኮሳ ማለት ምንድነው ምናልባት እኛን በአካላችን የሚነካኩን ጎልማሶች ካሉ በአካባቢው አሳዳጊዎች አካላችንን የሚነካኩን ወሲብ ትንኮሳ ማለት ለምሳሌ ህፃናት ጋር ወሲባዊ ግንኙነት የሚያሳዩ ሰዎች ምንድነው የሚያደርጉት የራሳቸውን ወሲብ መራቢያ አካል ያሳያሉ ህፃናትን ገላልጠው ሰውነታቸውን ያሳያቸዋል
በጃቸው ኒነኩ ያደርጋሉ እንደገናም ደግሞ የነሱን አካል ይነካካሉ የግንኙነት ይፈጽማሉ ይሞክራሉ አደገኛው አደገኛው ግንኙነት የሚፈጽሙት ናቸው እነሱ በቃ የህፃናቱን ጤናማነት ሊከላከሉ ይችላሉ ማለት ነው ሌላው ደግሞ በቀጥታ በወጣትነት ዘመናችንም የተከሰተብን ማንፈልገው ወሲባዊ ትንኮሳ ወይም ግንኙነት ከተፈጠረብን ከዛ ጋር ተያይዞ ምን ማረው ነገር አለ ማለት ነው እና በቀጥታ አምራዊ እና አካላዊ እና ስሜታዊ የሆነን በጣም የመከላከልና የመሸሽ የመራድ ስሜት ውስጥ ሚከተን ከሆነ ማለት ይሄ ልዩ ነው አሁን እቺ ደንበኛችን እቺ ባለ ታሪክ እስከ 34 አመት ግንኙነቷ ምን ይመስል ነበር ግንኙነቷ ምን ይመስል ነበር ወጣት ሆና ፍቅረኛ ነበራት ፍቅረኛ አልነበራትም ነበራት እንሺ ነበራት ግንኙነት ግን አርጋታቀ ግንኙነት አርጋታቀ አዎ ምንም አይነት ግንኙነት ኖሯታቀ አዎ ነበረኝ ብላኛል ነበራት አሁን ደግሞ መለያየቱ ራሱ በራሱ ጥያቄ ብርግጥ ይትለያየ መንገድ ትለያይ ትችላለች ነገር ግን ይሄን ያህል በጣም እጅግ ከፍተኛ የሆነ ፍራት ውስጥ የገባችበት የመጀመሪያ ህመም የፈጠረባት ሙከራ ነበር ብለና አስባለ ሊሆን ይችላል አዎ ሊሆን ይችላል ምናልባት ነው አዎ ሙከራ ህመሙን በሐሳብ ደረጃ ብቻ ሳይሆን ለመማር በደንብ የተደጋገመ ወይም አንድ ወቅ በጣም ትውስታን የሚፈጥር ሙከራ መኖር አለበት አ እሷ ግን መተለኝ አሁን ሙከራ አለ አይደለም ያለችኝ ያለችው ያለችኝ ስትለኝ የነበረው ምንድነው ከኔ ጋር በመነጋገርበት ጊዜ የነበረው ችግር ከ ሙከሩ ሳይሆን ይሄ ወሬ በስፋት እናወራ ነበር ኢቨን ያንዳንዷ ነገር እኔ ወሲብን ሳስብ ከእግርማ ነከስ ጋር ነው ማስባለች ማነከስ ከፍቷል አይደለም ልክ ወሲብ ከተደረገ በኋላ እግሬ የሚሸማቀቅ ይመስለኛል ማስቡ ያንን ነው የምትለው ተመልከት እንግዲህ አሁን ምንድነው አሁን በጣም መጣን አሁን ይሄ ምንድነው አንዱን ራስን የቻለ የወሲብ ችግር አለባት ማለት ነው አየ ይሄ የወሲብ ችግር በእንግሊዘኛው pain disorder ይባላል pain disorder ማለት ምንድነው የህመም የወሲብ ችግር አይነት አሁን ለየህልኝ ማለት ተለየ በቅ አሁን ይሄ የህመም የወሲብ ችግር አይነት ባህሪያዊ አምራዊ ይዘት አለው ማለት ነው ስለዚህ በጣም ከፍተኛ የሆነ ህመምን መጠበቅ እንደገናም ደግሞ ከፍተኛ የሆነ በንክኪ በሚፈጠርበት ጊዜ ንክኪ በሚፈጠርበት ጊዜ አሰብ ንክኪ በሚፈጠርበት ጊዜ ከፍተኛ የሆነ ህመምን ማስተናገድ ናቸው ማለት ነው ስለዚህ ቺታችን የህመም የወሲብ ችግር አይነት ነበረባት ማለት ነው በቀጥታ በርግጥ ጤናማ የሆነው የወሲብ ግንኙነትም ድንግልና ያለበትን ሰው ህመም ይፈጥርበታል ነገር ግን የሷ ግን የህመም የወሲብ ችግር አለበት ድንግልና ባይኖራትም ተመልከት እንግዲህ ድንግልና ባይኖራትም ህመሙ አይቀርም ኦሬዲ ተያይዟል በቃ እሷ አሁን ከፍት የህመም የወሲብ ችግር አለባት ማለት ነው ድንግልና ባይኖርም ራሱ ህመሙ ይቀጥላል በነገራችን ላይ የህመም የወሲብ ችግር በሴቶች ብቻ አይደለም የሚከሰተው በወንዶችም ይከሰታል ማለት ወንዱ አሁን ይሄ በጣም እንግዳ ነው እንደባለፈው ያማታል ብሎ ማሰብ ወይስ ያማው አለሱን ቀጥታ ወንዶችኛ ራሳችን ብልታችን ያማል ምንድነው የህመም የወሲብ ችግር ያለብን ምንድነው በርግጥ በአካሉ ይታመማል ይት ህመም አለው ህመም ለምሳሌ አካሉ በቀጥታ የብልታችን ከፍተኛ የሆነ ለምሳሌ እጅ ላይ አንድ ነገር ሲወድቅብህ ጣት ላይ አንድ ነገር ሲወድቅብህ እንደሚሰማ የስሜት አይነት ይሄም ይደንቅ ነው በርግጥ የትኛው ያካል ክፍል ነው የሴቷ የብልት የትኛው ያካል ክፍል ነው ህመም የሚፈጥርባት ብለህ ስታስብ ግራ ይገባል ግን ወንዶች ላይ ይሄ ነገር ችግር ይከሰታል ምንድ ማለት ነው ይሄ ክብረ ንጽህናው ወይ ድንግልን ነው አይደለም በቀጥታ ህመሙ የሚፈጥረው ወይም የአካል መከፈት ወይም እንትም ማለት ብቻ አይደለም ህመም የሚፈጥረው ምክንያቱም በድንግልናው ወቅት ራሱ ሴቶች የወሲብ ፍላጎትና ስሜት አላቸው ይሄንን በጣም አዋቂ የሆኑ መጀመሪያ ላይ ግንኙነት ሲፈጥሩ በጣም አዋቂ የሆኑ ጥንዶች ባሎች ምን ያደርጋሉ ኢንዶርፊን እንዲጨምር ያደርጋሉ መጀመሪያ ኢንዶርፊን ጨመረ ማለት ምንድነው ማደንዘዣ ልክ እንደሚባል አሁን ኢንዶርፊን ጨመረ ማለት ሰውነት ላይ ህመሙ መጠኑ ይቀንሳል ምንድነው ኢንዶርፊን ኢንዶርፊን ማለት ምንድነው ከፍተኛ የሆነ ደስታን የሚፈጥር ሆርሞን ይመነጫል የዶፓሚን ይባላል እሱ ይመነጫል
نترى نقرنو النسو بيمنا تشبك جيزي السواء سو النطوة بتاع ميزنان نال دستانيات هنا لج سلازي تكروتوا كهما مويلك وده دستاوي هنا المالتو اندوم اندينا كاكات اندياك فات اندي كتل تفلق على لش مالتنو قنين النطو يكبر نسأهن نو قرساسا بميكاي ربتن جيزي السواء يهما ماموتن عانستن يا هنا المال سلازي هون من دنو من نلو تاري وندولي برقت يكرتا هون يقول لقراء قرتين داتر وندولي مفتر وش قرمن دنونا عندي هنو يهما ميمورو برقت عياني بزو عدما يشو شيء ننم انقدان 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 تصفى تصفى عدر قال له لما نيوم اتشي وندون يهما مقدان تملس اللي يعلش وتملس اللي يعلش أشي أشي. ليه ما عندهم يشيل؟ ما نيجي مال ما نشوف شاشة نين البرنامج بكرة سبونسر عدل قاو عبرون يعلو عقارد شوتشن بملوك اللي بالنا مسجنا نو دالن تملس المتعن عرما تشاشن تكتات الله شال الله تي سلام قبل تيري البرنامج عشنا واسكي أتر أتر عدل قاو تكلي بتفكر من شلون وندلج يزين يا دم بني عشنا يبال تاريخ عشنا بالبيت ماله تاچنا اللي برا عشلي نقرقن من النو يمجم مرا يسيطان يتلم عم دار لشلال كي لتي يكون يا مات علوينو يا ماسو بالجنة بسلوسي بالله تعمله كات مزاباتو ينتج اللي فتر باتني بتك كلي فتر بان نقر ميهونو يا وسيم يا همم شجرن فتر باتليون شاء يهجن ميهونو بزي بشارلم بتنكوسا ويم عندي بتدرجة كفلاغو تجهونا يجرن ينتاينت ويم مكرا لكسر شلال مارثون نا يا يهمم يا وسيم شجر عينت دينجل سلام مهوننا بالمهم بتشادل ميفتارونو السوا كبرنس إنه عم باينور بكذام كسو كبرنس إنه كتجرس سبوه على مراسو يميكتل يشي غرائنة نو مارف عمروس ليفتار شاء عندهم عندهم دكو يه كهمم ويجي دمو ليلا فاجنس مسمى بالال يه من دنو يه مشمكك يه بلت يه سيتوش يه بلت ستونشا يه مشمكك إنه يه مزقات يه سيو يشي غرمي بالال بكتتا يه ميكستو يوندنا يسيطوا بلت بمينك أكو بجيزة نو يزعل مي قرمنا قال زق يزعل بق يشمك قال النافذة وندوش البابزانيا ويمياس سبوت من دناو دنقلنا تقولون مياس سبوت منو من كون دنقلنا باينور يشمك قال يزعل مالتنا يا من دناو أدعانا غرات كهون بفيت أستنا غرات راسن مكلاكلنا بنقراش اللي راس مكلاكلنا متابعنا هما مم راسو رازم مكالاكن لهم عارضهم عندنا نوتشلي ما سملس وسي مطلات يه وسي تشجن ليلونم يولد باچوال ياسملس اچوال ياقلسلش اچوال وسي سياسو بتام ياستلاچوال كما موكتكسد والله مالتم سلازي اهتاچين منالبات يهمم يوسي تشجرا غاطمات ليون يشلال مالتم مكنياتم اگباچبت سا غزي راسو زغيتالچ بتام بنغراچين لي غنينيتن سيتوش لي يوسي تشجر بمينور بغزي ለራሳቸው ያላቸው ዋጋ ትንሽ እየቀነሰ ይመጣል በጋብቻ ውስጥ በማህበራዊ ግንኙነት ውስጥ መጀመሪያ ላይ ለመሰረታዊ የሆነ ከማህበረሰቡ የሚጠብቅባቸውን ነገር ለማሳካት ሲሉ ምናልባት ባንን ሊያገቡ ይችላሉ ግን ዞሮ ዞሮ ችግሩ አሁንም አድሮ ሰንብቶም አለ በኋላም ትዳራቸው ውስጥ ችግር ሊፈጥርባቸው ይችላል ማለት እና እርግጠኛ ባንሆንም ባንደምድምም ምናልባት እህታችን የወስ የህመም የወሲብ ችግር ሊኖር ባት ይችላል እንደዚህ አይነት መሰል ችግር ውስጥ ያሉ በርካታ አድማጮች ይኖራሉ ይያስባሉ አዎ ዮሲ ችግር ነው በነገራችን ላይ ይሄ አሁን አካል ሲቆነጠጥ ማመሙ ጤናማ ነው ይሄ ግን ይሄ ዮሲ ችግር አይነት ግን የክብረ ንጽህናው መኖርና የአካል መሰንጠቅ ወይ ማካል መከፈት ሁኔታ ሳይሆን እሱም ከሌለ በኋላ የሚከተል ዮሲ ችግር ነው ከአምሮ ጋር ተያይዞ ማለት ነው ወንዶችም ለስለሚከሰት የችግር አይነት ነው ወንዱ ወንዱ አሁን ምኑ ነው ምንት የሚለው ምኑ ነው የሚያመው አሁን አው አሁን እስከለኝ አው አሁን እሱ ምንድነው ቀጥታ የ ቀጥታ የወንዱ የብልት ቦታ ላይ የመቆንጠጥ የማቃጠል የማቃጠል በአብዛኛው የማቃጠል የስሜት አይነትን ያስተናግዳል ወንዱ ራሱ ማቃጠል ነው ይሄ የሚከሰተው የሚገርም ነገር ቀጥታ የሴቷ ወይም የባለቤቱ ብልት ውስጥ በሚያስገባት በሚንቀሳቀስበት ጊዜ ነው ስለዚህ ይሄ ጤናማ የሆነው የክብረ ንጽህና መገርሰስ ወይም የሰውነት መቆረስ ሳይሆን እንዲሁ
ከዛውጭ በሆነ መንገድ የሚከሰት የችግር አይነት ነው ማለት ይሄ ነው ችግር የፈጠረባቸው ብለን እንገምታለን ጥሩ እስኪ እናጠቃለው እንደዛ አይነት ችግር አሉ በእንደዛ አይነት ችግር ውስጥ የሚያልፉ ሰዎች ይኖራሉ አድማጮች ይኖራሉ ያው የመጀመሪያው ምክራችን ወደ ባለሙያኑ ወደ ቢሮአችን መምጣት ትችላላችሁ በ0911 380544 ላይ መደወል ወይም ቴክስት ማድረግ ትችላላችሁ ከኛ ጋር መገናኘትና ሙያዊ አገልግሎት ማግኘት ትችላላችሁ ለእናምናለን ግን እንደው እንደ መፍትሄ አሁን ለአድማጮቻችን ይሄን ፕሮግራም ያዳምጡ በመላው ዓለም በwww fm.com አለ እንዲሁም ደግሞ ኢትዮጵያ ውስጥ የሚያዳምጡ ይሄን ፕሮግራም እየተከታተሉ በተለያየ ክልል ላይ የሚገኙ አድማጮቻችን አሉ። ለነዚህ ሰዎች ለነዚህ አድማጮች መታስተላልፈው ምንድነው መናስተላልፈው መንገድ አሁን ባጭሩ ምን እናገረው ነገር ምንድነው? የዚህ አይነት ችግር ሲፈጠርባቸው በነገራችን ላይ የአካል የራስን የማዝናናትና የአካል ጥቆማ ለመምድ ይባላል። የአካል ጥቆማ ለመምድ ማለት ምንድነው? ቀጥታ ባልና ሚስት አንድ አካላቸው የጋራ ስለሆነ አንዳቸው ለአንዳቸው የተሰጡ ስለሆኑ ምን ማድረግ አለባቸው ሰውነታቸውን በአጠቃላይ ማየት ባይናቸው ማየት ከመነካካት ውጭ ማለት ንክኪ ስለሆነ ችግር የሚፈጥርባቸው ባይናቸው ማየት ከዛ በኋላ እያንዳንዱን ያካል ክፍላቸውን መጠቆም እና መናገር ቃሉን ሁሉንም ያካል ክፍላቸውን ከዛ በኋላ መተቃቀፍ ሊሆን ይችላል ከዛ በኋላ መሳሳም ሊሆን ይችላል ማለት ነው ከዛ በኋላ እየተለማመዱ እየተዝናኑ ወደ ቀጥታ የብልትና ብልት ንክኪ ደረጃ ለመሄድ ይችላሉ ማለት ነው ግን ሊመለስባቸው ይችላል ይሄ ችግር ሲመለስባቸው ምንድነው ማድረግ የሚችሉት የመዝናናት ለመመድ ይባላል ሰውነታቸው አካላቸው ሙሉ ለሙሉ መዝናናቱን ማረጋጋት አለባቸው ሰውነታቸው ሙሉ ለሙሉ በማዝናናት አካላቸው ዘና ማለቱን በማወቅ እንደገና ስሜታቸው ደግሞ ደስተኛ መሆኑን በማወቅ ያ ስሜታቸው ደስተኛ መሆኑና አካላቸው መዝናናቱን ባወቁበት ጊዜ ብልታቸውና ብልታቸው እንዲነካካ በማድረግ መለማመድ አለባቸው ማለት ነው። ይሄም ይረዳቸው ምንድነው? ንክኪው ደስታን እንደሚያመጣ አእምሯቸው ማወቅ ስላለበት ማለት ነው። ጥሩ እንግዲህ ለአራት ተከታታይ ሳምንታቶች ወሲብና ወሲብ ችግር ጉዳዮችን ኬዞችን ይዘን ቀርበን ወደናንተ ስናደርስላችሁ ነበር በጣም ብዙ መረጃዎች እንዳገኛችሁ እንደተማራችሁበት እንዳወቃችሁበት ተስፋ እናደርጋለን እኛ ስለቤተሰብ ከልብ እንጨነቃለን ስለቤተሰብ እናስባለን ስለቤተሰብ ላይ ለምንሰራው ስራ በአጠቃላይ የእውነት ግድ ይለናል ምክንያቱም ቤተሰብ የእውነት የሀገር መሰረት እንደሆነ ስለምናምን ማለት ነው ከዚህ ከወሬ ወዘለለ ብዙ ጊዜ ይነገራል ቤተሰብ የሀገር መሰረት ነው ይባላልና በርግጥም ደግሞ እኛ እናምናለን እንደሆነ እናምናለን ስለዚህ ቤተሰብን መጠበቅ ሀገርን መጠበቅ ነው በዚህ ፕሮግራምም ቤተሰብን የመጠበቅ ስራ እንሰራለን የሰላም ገበታ የሬዲዮ ፕሮግራም የዛሬው ፕሮግራማችን ይመስል ነበር ከኛ ጋር ስለነበራችሁ እናመሰግናለን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር